ተመልሰናል በዛሬ ቪዲዮ እዚህ አዲስ አበባ ቱሊ ዩኒክ የምንገኘው ከተለያዩ ተመልካቾች የመጡ ተማሪዎች ጋር who got the best trip ሚሊዮን እንግዲህ እና ያለ ማለት ነው ተከታተሉ ወሬ كيتو تيك ناتش ها وان بلانيت يتاكابي اوكي ساميت زال تماركو لزار على قول اشي اشي اندي مولي سلام نار علني علني سلام نو يطفى سيلا سلام نو بوچا اشي هاي يلندنوچونم تقبلنا لنكم ويلكم كلندن اه اندي نو مولي سلام نار اندي نو زاري بزو تماروچ يايو نو بيت يا ينيا بيت ياو بزو زي تماري اه تماروش بتام ሊመርጡት ቤት ያ አሁን ደሞ ትምርት ሊከፈት ነው መስከረም አዎ አይ ቲንክ ተከፍቷል ለሰማሮች አሪፍ ቃለው ያስ በጣም ብዙ አዲስ ጫማዎች ገብተዋል አዎ እናንተ ከመጣችሁ በኋላ ደግሞ እኛ ድሮ ከሰማሮቻችን በሙሉ ድራሻችን አውቀውታል በጣም ብዙ ኦኬ አይ ዩቲዩብ ለማንኛውም እንግዲህ ቹል ዩኒክ ነው ያለነው እንዴት አየው ያበረ ይላል እንዴት አየው ማኒ የመጀመሪያ ነው አይ ቲንክ አማኒ የመጀመሪያ ነው ቡቻስ ቡቻኛ ቤታችን የመጀመሪያ ስንመጣ መጥቷል ተማሪዎች አሉ እዚህ ስለዚህ ተማሪዎቹን እስቲ እንጠይቃቸው እንዴት ነው ያለው ነገር ቹል ዩኒክ እንዴት አገኙት ቤቱ ዲዛይን ሁሉ ነገር እንዴት አገኙት እንጠይቃቸው አልማት ነው ቅርታ ለረብሻችሁ ሰላም ናባ እንዴት ናችሁ አለ ያዝ እንዴት ነው ኬት ትምህርት ቤት ናችሁ ፊቸር ታለንት የት አካባቢ ነው ወሎ ሰፈር ከፍላችሁ ማውቅ ይችላል ወይስ እንዴ ነው ሲኒየር አረ ፕሮማል ተር ለማንኛውም ምን እግር ጣላችሁ ዛሬ እዚ ያው ስሊከና ቹሊ ዩኒክ ድሮም አዲስ አረንም ግን ኦኬ ኦ ታቆ ነበር ከዚህ በፊት የት ቦሊ መዳረንካ ኦ የድሮ ሱቁ ማለት ነው ኦኬ ኦኬ አሁን ግን ያው በሰፈር ነው ተፈታ እንዴ ነው ዛሬ አዲሱ ሱቁ ስመጣ የመጀመሪያ ነው ወይስ አይ መጀመሪያ ነው ከዚህ ቤት መጥቼ ነው አቀላ አንክ ትሪት ነው የመጣው ነው ኦ ድጋሚ ማለት ነው እንዴት አያችሁት ቤቱን አሪፍ ነው አይደል? እንደዛ አይነት ቤት ተጠበቀ ነበር ባለፈው የመጀመሪያ ቀን ስመጣ እዚህ ነው ስመጣ ወነቱ ትክክለኛ ስሜት በጣም ደንግጬ ነበር በጣም ሁሉም ነገር ኤቭሪቲንግ እንደምታዩ ላይክ የሆነ አዲስ ነገር ነው የተሰማው ያ እንደ ኮኪክስ ነገር ያ ካለሩ ምናምን እንደምታዩ ነው እሱ እንደ ስኒከርስ ቶን ያ ያ አይ ኖ አይ አንደርስታንድ ማን ያ በጣም አሪፍ ዲቴሉ ኤቭሪቲንግ አሪፍ ነበር አይደል ኳሊቲው ሁሉም ነገር ያ እንዴት ነው እስቲ ጫማዎቹ በጥራት ደረጃ እንዴት አያያችሁ ያኛ ቻባ ጥጥስ ዳለ ዞርን ስኒከር አይተናል ግን ቹሊ ዩኒክ አሚለየው በጣም ኳሊቲ ቃሞን ታቆ ላይ ጫማ ስቲዝ ነው ባል ስታየው ምናምን ነገር ተስተውቃል ያ ያ ኦፍ ኮርስ እኔ አሁን አቋዋለሁ አሁን ኦሪጅናል ልቃ ብዙ እንት ምትል ከሆነ ለምሳሌ አሁን እዚህ ያለው እናቴ አስልካት ነበር ከውጭ ጫማ ከውጭ አሁንና ኦልሞስት በቃ ላይክ ከዛው ስለሚመጣ ያለው ነገር ራሱ ነው እንዴት አያችሁት እናንተስ እቃው እንዴት ነው እንዴ ነው ለሴት የሴት ጫማ ብዙ አሉ አይደለ የወደዳችሁት ብዙ አሉ አጫማዎች እንዴ ነው አሁን ላይ ትምርት ቤት እንዴ ነው ስኒከር የመለበስ ነገሩ ትምርት ቤት ስኒከር ይለበሳል አሁን እዚ ስላል ተማርኩ አላቆም ሃይ ስኩል ነው አይደለ ስቲካ ሃይ ስኩሊን ነው በጣም ወይስ ሃይ ስኩል ስትወጣ አይደለ ስኒከር ማለት ነው ሃይ ስኩሊን በጣም በጣም ይለበሳል ከዩኒፎርም ጋር ቪዲዮ ስኒከር ነው ኦፍ ኮርስ ያ ያ ጆርዳን 1 ምናምን ይሄዳል ያ ቹሊኒክ ደግሞ አሁን ለምሳሌ ጀምሻይክ ምናምን ነገር የ ሁሉ በቃ አማራጭ ሳይዝ ምናምን ነገር አታጣም እዚህ አታጣም ያው ነው ስለዚህ ሁሉም ነገር አሪፍ ነው ያልከው ያላ እንዴ ነው ለጓደኞች ምናምን ቤቱን ሪኮመንድ ታደርጋለህ አ ስለዚህ ሌላ ቦታ ስኒከር ከምትገዙ እዚህ በኳሊቲ ያ ኳሊቲ አሪፍ ነው ስላለ ኳሊቲ ማለት አዎ ኦፍ ኮርስ አዎ ሳይዝ ማቲንክ ሁሉም ሳይዝ ታገኛለህ አንድ ደግሞ አይ ቲንክ ባለፈታም ያየሁት ከስተመር ለሌላ ሶስ ገስቱ ካልተመቻቸውና መጥቶ ቀይሩ ይደም አለ እንደዛ ማድረግ ይችላል
بوي مي بالي تو شانل على مر انا اسو دمو يالني مندنو يو كي لندن نو مينورو ارل يا راساچو فاشن على كامريكا وطا على فاشن سلازي اغاطامي يونه لج ازا غايته نبر مسر اند يو كي بيلبس يا يا نو برام بارا نو اي ازا غا يارغو اينت اون لاي بتام ترند يارغا نو يو كي لاي بتا سيون عالم لاي بتام ترند يارغا ياله نغر نو انا زي بيتم ايتشالو اندو لت لجو فاشنو تكتلو يمسلال ويس اغاطامي جاكيتو يودوت ليكوال نتايكو لمانيوم سنتايكو نتايكاچو اغاطامي تزاغاي سيون لنيا طياقي علاقم زمبلند بفطاطانو اندي ناتشو سلام سلام አለን ፕላኔት አረ ያለችሁ ፕላኔት ዋን ፕላኔት አንድ ዓለም ያዘው እንዴ ነው ለማንኛውም ተዋውቁት ኤፊ ኤፊ ይባላል ከበቀርብ ጊዜ ከለንደን የመጣውና እሱ ፋሽን ምናምን ይከተላል አጋጣሚ አንተ ራይቶክ ካልጠየቅኩ ሲል ነበር እና እሺ ምር ጥያቄ አለ ለሱ ነው አይ ባለፈውም እየወራ ነበር ከሱ ጋር እንደዚህ አይነት ቆች በደንብ በተማጠው ረዚ ሞር ተመራጭነት አለው ድሪም ሙዚክ ምናምን ሰሙ ከሆነ በጣም ትሬንድ ይያረና እና እዚህ ላይ አንተ እሱ ላይ ሳይው ደግሞ እስቲ እንጠይቀው ምናምን ነገር ብዬ ነውና እንዴት ይሄን ስታይል እዚህ አዲስ አበባ ላይ እንዴት ነው አይለብ መሳለቅ ባውጪ ደግሞ በደንብ ነው ኦኬ ያ እንደዚህ አይነት አሁን እዚ ካውጪ ነው ያስላከው ወይስ እዚ ነው ያለው ካውጪ ነው ገዛውት አረለ ኦኬ ይሄኛው ማለት ነው ሶ ምሪባ ናይክ ቴክ አ ካንተና ጋር ያወራ ነበር ከሱ ከሙሌ ጋር አ እና አስመጣለሁ ብሏል አሁንም አንድ ሁለት ቆጭ ወስቻለሁ ኦ ከዚህ ነው ገዛው ከዚህ ነው ያስቻለሁ ሌላ ሶሪ እንዴት አየው እስቲ ቤቱን ዲዛይኑ እንዴት አየ እንዴት አገኘው ይሄ ካለር ኮምቢኔሽኑ ምናምን አንደኛ አኔ ራሴ መጀመሪያ ቀን ተደምሜ እንዳየሁት ነው ቪዲዮ እንስራ ያልኩት እንደዛ አይነት ሱቅ አጥብቅም ላይክ አንድ አንድ ሰው ብሩ ይኖራቸውና ለቤቱ ይፈርታ ያርጉ ማለት እዚህ ኢትዮጵያ ውስጥ እንዴ ነው ቃውስ ማቴሪያሉ እንዴ ነው በጣም ኦሪጂናል መሆኑ ሲጋባ ያስተውቃል እና ቀለለውና ያው ያስተውቃል በጣም አርካ አ እንዴ ነው አንተ እናንተ ዋን ፕላኔት ትምርት ቤት እንዴ ነው አሁን ላይ ስኒከር ምናምን ሰው ይለብሳል ይለብሳል ብዙ ሰው አይደል ኮምፒቲሽን ነገር የሆነ በቃ ትሬንድ ሲመጣ አለ እንዴ ዋን ፕላኔት የታካቢና ክሰሚት አይደል ሰው አሪፍ ትምርት ቤት ነገር ነው እንዴ ነው በጣም አሪፍ ነው ኦኬ ስንት ያክፍላችሁ ነው እኔ ሲኒየር ነኝ ሲኒየር በጣም አሪፍ እንግዲህ ጉድ ላክ ብለናል ሲኒየር አትሉ ጉድ ላክ እናሲ በጣም እዚህ ውስጥ በጣም ከወደድ ይወደድ ኮስት አሁን ስገባ ምናልባት አለ የሆነ ጫማ በጣም ልብን ይሳብ ውስጥ ከመታሳይን ከሆነ ኦሬዲ ይዘካል ያ በጣም ያምራል አሪፍ ነው እሱ ይተመሽቶታል ይሄንንም ባይዘው እዚህ ነው ገዛ ነው እትኛው እ ሁለቱም ለንዳግም መተን ዛሬ እሱ ሪከመንድ አርገ ነው ይዘን የመጣ ነው አረረረረ እንዴት አያችሁት አሁን ስንግዝ ሆኖ ከገዛው ይሄን ሳምንት በፊት ማለት እንዴት አየው ለምሳሌ በጣም አሪፍ ነው ጫማው ኳሊቲ እንዳለ ያስታውቃል አሁን ኢትዮጵያ ውስጥ ለኢትዮጵያን ተውና እዚህ ስመጣ ጫማ ገዛለሁ ስትል ብር አወጣበታለሁ ስትል ምን እንደምትይው አንተ አብዛኛው ግን እዚህ ሀገር ፌክ ነገር ይበዛል ይሄ መከፈቱ አንድ ኦፖርቹኒቲ ነው ለሰዎች እሱ እዚህ ማምጣቱ አሪፍ ነገር ነው ሶ እንደ ልብ ብዙ አይነት ጫማዎች አሉ ማለት ነው በቃ ባራንቲ ብዙ ጫማዎች አሉ ያጥ ማግዛት ሶ አንድ ኦሪጅናል መሆኑ ሌላስ እንዴት ነው በጣም ከለሩ ወይስ ምን ድርምቶ ዋንቲዩም ሲረገጥ ነው በጣም አሪፍ ነው እስ ጆርዳን ዋን ታበዛለ ወይስ እንዴት ነው ሶስት አቲ ሁለታችሁም ሶ አዲዳስ ነው ያደረገው ዋን ታበዛላችሁ እንዴት ነው ዋን አርናቂ ነህ አርናቂ ነህ እኔም ነበርኝ ያው በነገራችን ባለፈው የመጣው ሰዓት አአ እኔን ጫማ አርገኝ ነበር የመጣውትና ኦን እንዲሁ ማስተውስከኝ አስመጣውሉ ምን አናለና ላይክ ኔክስት ዊክ ይገባል ምናም ብሎ አሁን ኦ የኛው ያኛው ነበር ያሳየን ያ እና አምጥቶታል ምናም ነገር ላይክ እና ስለ ትራክ ሺትም ይያወራ ምናም ወዲያው ነው እንት ያለ ኦ በባዘው እዚህ ቤት በጣም ይመጣል ማዘዙላት ይችላል ምችልበት ደረጃ ነው ባራ ቀን ምናም ይመጣል ተብሎ እስከ ሳምንት ድረስ በጣም አሪፍ በጣም ስታስበው ላይክ ኦሪጅናል ቃ እንደዚህ በፈጣን ከገባ ሌሎች ቃ ራሱ እንደዚህ ቢሆኑልን አሪፍ ነው አሁን እኔ የካሜራ ቃዎች እናጣለን ምናምን እዚህ ማይኮች የሉም እና እንደዚህ ሞር አሪፍ አይደል እንግዲህ አረብሻችሁም ጉድ ላክ ፍለናል ገዛ ገዛ ያርገው ሰባል ቀጥሎ እሺ ወደ እንታው ምንድነው ወደ መግዛት ነው ይባል ያ ለማንኛውም ጋይስ አሁንም ዞር ዞር ይያልን ነው ቹሊኒክስ አናስበው እዚህ ልንቀር ነው መስሪ አምባሳደር ለማን ምን አሰባችሁ ቲሸርት ያያየ ነው መስሪ እዛ
او زيغا ارلم اديس يغبوت اديس يغبوت تيشرتوتش قالو عارف عارف تيشرتوتش نونا لايك ازي راسو يغزاچو كونه اكشلي مو ايوت ادي ازي كانت انت اي نغرا ረረ ካርጎ አለ አንተ ይሄን በካርጎ አሁን የመጡ ናቸው አላየሁት ነበር ይሄን ይሄን ነው ስፔሻሊ ይሄ በጣም ነው ደስ ይስ ይሄ አረ ይሄኛው ይሄ እንደዛ ነገር በጣም አሪፍ ነው አንተ እነዚህ ያልኳቸው ኦኬ ናይክ ቴክ ይሄን ያልኳቸው አንተ አዩ ይሄኛው አዩ ኦኬ እነዚህ ከነ እንት ናቸው ማለት ከነ ኦኬ አላባሻቸው እዚህ ምን ወተገዛ ነበር አንተ በቃ ባጋችሁን ታረጋላችሁ ነው ወኖ ፖፖ አይ ጋይስ ለማንኛውም የመጨረሻ ተማሪዎች አሉ እዚህ ጋር እነሱን ጠይቃቸው አይ ቲንክ ሙሌ በጣም እዚህ ደንበኞች ናቸው እንደነገሩኝ ከሆነም የድሮም ይገዙ ነበር ስለዚህ ይግዙ እኔ ላወራቸው እጂ እንዴ ነው ሰላም ናችሁ እንዳረብሽ ሰላም ጃኒ እንዴ ነው ፒስ ማር ያዝ ያዝ ዘው እንዴ ናችሁ ምን ያያያችሁ እዚህ ጋር አሪፍ ጫማ ያያያችሁ መስል ይመስላል እንዴ ነው አሪፍ ጫማ ያላችሁ እዚህ ኦይ የሴት ኦኬ የሴት ብዙ ጫማ አያይሽ ማለት አሪፍ አይደል እንዴ እንዴት አያይሽ ኳሊቲ ደረጃ ምን አለ በጣም አሪፍ ነው ብራንድ ነው እንዳለ ያለው ሲሊት ኦኬ እና ዱ ከመናየው አሁን ሞር አምጥተዋል ቀምናምን ጨምረዋል ሞር ደሞ በነጋች ላይ ወደ ገደለው ሄድኩኝ ትምርት ቤት አልጠየቁ ስም አልጠየቁ ይቅርታ ኬት ነው ትምርት ቤታችሁ ክሩዝ ክሩዝ የታካቢ ነው ሰላተ ገብርኤል ሰላተ ገብርኤል አረ አረ ትንሽ ራቅ ይላል ይታወቀ ነው እንተናዛን የሚማረው ሮቢ ሮቢ አበሻ የዛን የሚማረው ባርታ በርገር ቪዲዮ ላይ ሰርተናል አሪፍ ትምርት ቤት ነው በጣም ብዙ ፕሮግራም እናምን አላችሁ ስለዚህ በዚህ አጋጣሚ ፕሮግራም ከመዘጋጀታችሁ የተነሳ ስለጫማ አልጠይቃችሁ እንዴት ነው እዛ ትምርት ቤት ስኒከሮች እንዴት ነው ትሬንድ ይሆናሉ ብዙ ሰው ስኒከር ጆርዳን ያረጋሉ እንዴት ነው አዎ በጣም ተጠቃሚ ናችሁ በነገራችን ላይ ይሄ ቤት የሚያስደስተን ነገር ከነዚህ ጫማዎች በስተቀር ስማርት የሚባሉንም የቆዳ ጫማዎች አሉና እዛ ትምርት ቤት በጣም ተጠቃሚ ናቸው በነገራችን ላይ just ስማርት የሚባሉ ጫማዎች ወይም ቆዳ just sneaker ጆርዳን ብቻ አይደለም ጆርዳን ብቻ አይደለም ሁሉም ጫማዎችና ታማኝ በነገራችን ላይ ላባሽ ናቸውና ላባሽ ላባሽ ነው ትምርት ቤት ይባላል እስቲ ከሌሎች ተማሪዎች ከነሱ ጋር እናፈካክራቸው ይችላል ለማንኛውም እስቲ እዚ ዛሬ ካይኩ በጣም አይነን ይሳቦ ጫማ እዚ አካባቢ ካለ ድንገት ወይ ደግሞ ለተማሪዎች አሁን ትምርት እየተከፈተ ነው አይደለ ለተማሪ እስቲ ሪኮመንድ የምታደርገው እንደራስክ ስታይል ምን አለ እስቲ ብዙ ጊዜ ሰፋ ያለ ነገር የምትደገሙ ከሆነ ኦኬ ኮንስታንት ጫማ እስቲ ይላል ኦኬ ምቾትም አላችሁ አንደኛ ግሬስም አላችሁ በጣም ያምራሉ ያ ኤርፎርሶችም አሉ ይገርም ጫማ አሪፍ እንዴት አየው እስቲ ኦሪጂናል እንደዚህ መሸጫ አዲስ አበባ ውስጥ ኢትዮጵያ ውስጥ እንዴት ነው መብዛቱ አሪፍ ነው ትላለ አዎ ብዙ ጊዜ በዚህ ሰዓት ብዙ ተጠቃሚ አለ ኦኬ ጫማዎች ለባሽ ብዙም አለ በጣም ተጠቃሚዎች አሉ እነዚህ አይነት ቤት ማግኘት በጣም ደስ የሚል ነገር ነው አብሶ እዚህ ከተማ ውስጥ አሁን ከዚህ በፊት የሰራሁት ቪዲዮ ላይ ምን መሰለ ሰው ዋጋቸውን ሰማና የኦሪጅናሎቹን በጣም ብዙ ሰው ደንግጦ እንዴት ማንንም አይገዛም አንድ ሰው ማይገባም ይሉ ነበርና ምን ትላላው እንደዚህ ሲባል ምናምን ማንንም ሳይመጣም ሲባል አረ በጣም ሰው አለ እኛም ብዙ ጊዜ እንመላለሳለን አይደል ያለሶችን ለመግዛት ነው አብረን እንመጣለን ብዙ ጊዜ ሞላ ብሎ ነው እናገኘው ተሲሚል ነገር ነው ግሬስ አለው ቤቱም ሰዎቹን በለምትሬ ይደረጋሉ ሰውም አሪፍ ጫማ ያደርጋል ያው ጫማዎቹ እንኳን ላንተ ለልጅ ልጅ ይተርፋል ይባላል እነሱ ነው ዴ ዴ እነሱ እንዴ ነው ዛሬ እዚህ ገስተ ብዙ ብር እንኳን በተወጣበት ኦሪጅናል ልቃ ስለሆነ አንድ ይቆያል ሁለት ደግሞ አንተ ሲሆን ለታናሽ ወንድም እና አምስተጥ አይነት እንት ነው አይ ቲንክ አሁን ላይ አንድ አንድ አሉ ሎ ኳሊቲ ሆኑ ጫማዎች ለገዛው ሰው ራሱ ሁለት ወር ሶስት ወር አይገለግሉ እንት ነው ብትና አንቺስ አንቺ ጋር ስመጣ እስቲ በጣም ይወደድሽው እዚህ ጋር ተመችሽ ጫማ የትኛው ነው ኦኬ ለትምህርት ቤትም ለኖርማልም በጣም ነው የሚያምረው ለመዘነጫ ኦኬ ለመዘነጫም ለትምህርት ለመዘነጫም ለመውጣትም ያምራል ና ኦልስታር በጣም የሚያምረው ስታይሉ ራሱ የሆነ ለየት ይላል አይደል እና እንግዲህ በተረፈ በርቱልን ስንታይ ክፍሎች ናቸው አኛ ሲነር ባሽ ሲነር እሺ ግላክ ይያሉ እንግዲህ ለፕሮም ይጣራታል እሺ አመሰግናለሁ እሺ እንግዲህ በተረፈ አሁንም እየዞርን ነው ኤፊ ምን አየክ ጂም ትሰራለህ አንተ ጂም ትሰራለህ በጣም ይሰራል ልጅ ለጂም ቃኩ አለ እዚህ ደላላ ይመስል አቅል አስገዛው ነው ትላለህ ጂም ሻርክ አላችሁ እዛ ጂም ሻርክ በጣም እሱ ራሱ ዘጋ አንተ ሌላ ሰውም ራሱ ጂም ሻርክ ይያላችሁ ነው ጂም ሻርክ ምንድነው ስፔሻሊ በጣም ፌመስ የሆነ ታዋቂ ኦኬ የስፖርት በቃ እንትን የሚያቀርቡ ሰዎች ነው የጂም ልብሶች ምናምን እንግዲህ እኔ ጂም ብዙም ስለማልሰራ አላቆም አሁን ጀምራለሁ ስለዚህ ወደ ጂም ሻርክ ነው የምትመክረኝ ፓዝ ራው
እቺ ምንድነው ነገር ኢትዮጵያ ውስጥ መሰሩ ጂም መሰሩ ኮፊያ አስክን ኮፊያ አይ ቲንክ አሁን ልጆቹ ተማሪዎቹ አይ ቲንክ ጫማ እየገዙ ነውና ሊቀይሩ ነው ልብሱን እስቲ እሱን ደሞ ታዩታላችሁ እንዴ ነው ጫማ ያምርባችሁ አላያምርባችሁ ይገዛል አይገዛም እና ያለን አሁን በድጋሚ ተከታተሉ ሰብስክራይብ አድርጉ ለብሰናል ጅብዳውተና እንዴት አያችሁ አሪፍ ሲቡቻ እንዴት ነው ታፈታ እስኤናው ልቆ ቀለል ይላል ይሄኛው ትንሽ ጃኬቱ ተልቆ ባለ መስለኛ እኔ ላዝል ጃኬት ያጅኩ እዲስተውና እንዲያርክ እሺ ባለፈ እንዲያርክ ያርክ ግን አይደረግም አይኩ ለማንኛውም ጋይስ እንግዲህ እንደምታዩት እሱ የስታይላችን ነው የመረጠው አንተ እንዴት ይሄን ልመርጫለ በቃ የክሪስ ብራውን እንደኛ እንደታለው አፈጣም ወዶና በቃ እንደዚህ ዝም ብያቻቸው ከተመጁ ማን እንደመሰኝ ታቃለ ዳይመንድ ነው ያለው ፕላቲኒየም አ እሱ አላባሱ እንደዚህ ነገር ነው ይሄ አክቹሊ ማለት አሁን ያርኩ አይደል አንተ ሲያምሪ በጣም ነው ያምሩ እንደዚህ ላይክ እንደዚህ አይነት ልብስ ይመጨኛል ያው የዩኬ እንትኑ ግን ቢኖር ሞር ደስ ይለኝ ነበር እንትኑ ናክቴክ ጃኬቱ አው የዚህ ደግ ችግር የለውም ይመጣል ግን ያው ለጊዜው ማች ለማድረግ ግን እንትኑ ልብስ ማችን ስታስብ አሁን ይሄ ነው ይሄ ካለን ማች አረጋል ይሄና የከለር ማች ቤታ ጋር ቲሸርቱን ፓስ እንዴ የኔን ማች አትም ዲኦስቲ ዲኦስቲ አይ እኔም ስመርጥ እንትን ማች አርጌ ነው እንደገና ደግሞ ጂንሶቹ በጣም አሪፍ ናቸው ይሄ ሞር ስታይልሽ ሆነ ጂንስ ነው አይደል ሶ እንዳለ እነኝ ጂንሶች በሳይዝ ካገኙታላችሁ ወደ ዋናው ወደ ቦሱ ጋር ስንመጣ ውጫ ጋር ያዘው እስቲ ምን እንዴት መረጥከው እና መጀመሪያ እንደዚህ አይነት ነገር በጣም ነው የሚመቸኝ ኦኬ ያዝ ያዝ እና ያወራ ይሄኛው ስመርጥ ቲሸርት ግድ ያስፈልጋል አሃ ከዛ ጫማ ደግሞ ስመርጥ ያስፈልጋል ስለዚህ ማች ነገር ስታረክ የኔ ማች ደግሞ ይለያል ካልሲ ሁሉ ጋር ነጭ ኮመንት ላይ እንግዲህ ሚስቶች ካላችሁ ሂስ አቬለብል በጣም በጣም ዲቴል የሚያቀለሽ ነው ለማንኛውም እስቲ ኮመንት ላይ አሳውቁ ማን ነው the most dripped out ያደረገው አረ እኔ እውነቱን ለምናገር ራሴን ሃምብል አድርጌ እሱ ነው ምለው ከምር እሱ ላይ እሱ ይሄ ነው ለየት ያለ ስታይል ነው በጣም ቡቻ ደግሞ ይሄኛውን ሲያወልቆ ሞር ቀለል ይላል አይደል አታወልቆ ችግር የለውም ኦሲሲ ደስ በስባ አማን ያረሩ ፍክራ አሁን ለማንኛውም እንግዲህ እኛ ለባብስን ጨርሰናል ቀድም ያያዩአቸው ተማሪዎች ደግሞ አሁን ማቲንክ ለባብሷል ስለዚህ እነሱ ጋርን ስላለባበሳችን እንጠይቃቸዋለን ወደዱት አልወደዱትም የነሱንም ልብስ ዞር ዞር ይያልን እንግዲህ እናያለን እንዴ ነው እንዴ ናችሁ ሰላም ተመለስ እዚሁ ነበርን ያው ተመለስ በዚህ አጋጣሚ ማለት እስቲ ካራታችን እስቲ ማን ነው በረም ዲቴል አሪፍ ሆኖ ለነሱ ልንገራቸውና ማን እነሱ ይምረጡ ነው አዎ እነሱ ኛን እንትን ይበሉን ከዛኛ ደግሞ እነሱ እንትላቸዋል አይሻል እስቲ ማን ነው ካራታችን የሆነ ዲቴል ነገር ያደርገው አሪፍም ይሄደበት ማለት አንማን እስቲ ካራሎች እሺ እኔ አላሰብኩትም ነበር ጃኒ ስለሆነ ነው አረ እህ እንደዛ ብሎ ሳይንስ ይለም ግን ከልብ ነው ኦኬ እሺ እሺ ሱን ይኛውን ልብስ ብሏል አንተስ አንተ ቤት አንተ እኔ አልጠበቅኩም ነበር ጂንሱ ነው ኦኬ ጂንሱ አረ ጂንሱ አንተ የትኛው ምትለው የኛ
ሁላችንም ያረግነው ከሁለታችሁ በስተቀር የዩኬ ድሪፕ ነው። በጣም እንኳን ደስ ያለ። ቴንክ ዩ ቴንክ ዩ። ለማንኛውም አሁን ደግሞ በተራችን እኛ ተማሪዎቹን ደግሞ ሬት እናረጋቸዋለን። ምን ቢያሻሽሉ አሪፍ ነው የሚለውን አራታችሁን ሬት እናረጋለን። ሶ ከዚህ ጀምረን ወደዛ እንሄዳለን ማለት ነው። ሸር ወይስ ከዛ ጀምር? ከቡቻን ጀምር። ያስ እኔ ጀምር። የተመቸኝ እሱ ታውጪ። አይ ሶላውስ ምን የምፈልገው ሞር መልሱን ፈልገው አይነት ነው። ኦኬ እሺ ከታይስ ከተከበረም በጣም የተመቸኝ እሱ ኮፊያው ጃኬቱ ማች እኔ ማች ነው ማለት ለዛ ነው ከተሎሱ ከተሎሱ ከተሎ አንተ ለኔ ማለት ያው በጣም ነው የሚያንደኛ ላይ እሱ መጣለኝ ኦኬ በቃ አለባብ ስሙ ነገር ደስ ይላል ያምራል ከሆነ ነገር ሁለተኛ ላይ እሷ ሙሉ ማች ነገር ነው ያምራል ሙሉ ከነ ኮፊያው ጫማው ድረስ ያምራል ከዛ በኋላ እሷ አሪፍ ነው ደስ ይላል ቀለል ያለ ነገር ነው ከዛ እሱ ጋር ማራለ መጣለ አራተኛ ለምታለ አንደኛ ያረገው አንተ አራተኛ ስለዚህ የሶ ፕሪቪየስ ላይ አያ በዚህ ነው መጣለ በቃ ቀለል ያለ ሶስተኛ እሱ አሪፍ ነው የሚደብር አይነት ነገር አይደለም ግን ያው እንደነሱ ሬስ አረጋ በቃ እሱ ትንሽ ስራ እንጂ አሪፍ ነው በጣም አሪፍ እንግዲህ ልብ ይያላችሁ ማንም በጣም እንት እንዳለ እኔ እነሱን ለማናገር ግራ ገብቶኛል እርግጠኛ አይደለሁም እንደዚህ ላርገው በጣም በቀለለኝ ልጅ ደስ ባለኝ በቀለለኝ ልጅ ከሱ ልጀምር ከሱ ጀምራል ምክንያቱም አንደኛ ቀዩና ጫማው ሄዷል ከዛ ግን ሌላ ግን የለም አይበዛም ቀይ ነው ብለ so እሱ መሆኑ አሪፍ ነው ከዛ ሁለተኛ ጥጋ መጣለው ኮፊያው ያን ያለም አያስፈልግም ትንሽ አሪፍ ነው ግን ያው ያን ያለ አያስፈልግ በጣም አሪፍ ጃኬትና ሱሪ ነው ሶስተኛ ስመጣ አንተ ጋር በጣም ሶስተኛ አይደል እሱ ጋር አንተ ቀለል ያለ ነው በቃ ላንተ ዊንተር ላይ በቃ ገጭ ብለ የምትወጣው ትንሽ ያንተ የከበረ ምንድነው በጣም ተመሳሳይ በዛ አይ ቲንክ ኦቨር ትንሽ አው ኮፊያው ሱሪው ጫማው አይ ቲንክ ትንሽ እና ደግሞ ጃኬትክ ትንሽ ካለር በዛ መሰለኝ እርግጠኛ አይደለም በዛ ምክንያት ወስደዋለሁ በተረፈ ሁላችሁም ናይስ አረ ወራንተ ጋር ለምታ ዩኬው አንድ ሁለት
ሶስት ያንቺ የዊንተር ስለሆነ ያ ከበድ ያለ ነገር ምናምን ነገር ነው ግን አራቱ እኔ ላይክ ፖይንቲንግ ካገኛችሁት ማለት ነው አራቱ ይሄኛው ሰመር ላይ ታረጋዋል ይሄኛውን ዊንተር ላይ ታረጋዋል ይሄኛው ደግሞ ጀስት ባግ ብጨመርበት በቃ ሮድማን ስታይል ይሄኛው ደግሞ በቃ ሁሉ አራቱም ለኔ ላይ 1 2 3 ለማለት ይከብደኛል ግን ካንተን ካል ቀለል ካለው እንትን ይያልኩ ነው ይልኩት በጣም አሪፍ ያ እንዳለው ነው እኔ እነሱ ለምናገር እንትን ማለት አልፈልግም እኛ ሁላችንም ከምንን እኛ ኦሬዲ በሰጠናቸው ቢኒድ ይሻላል ለማንኛውም ዩቲዩብ እንግዲህ አይታችኋል እናንተም ደሞ እስቲ ኮሜንት ላይ አሳውቁን ማን ነው እስቲ ከስምንታችን ደሞ አንድ ሰው ምረጡ ከተባለ ኮሜንት ላይ እስቲ ምረጡ ብቻ ነው የሚሉት አቃለ ዋይ ማንኛውም ዩቲዩብ የዛሬ ቪዲዮ ይሄን ይመስል ነበር እንደወደዳችሁ ተስፋ እናደርጋለን አሁን ትምርት ሊከፈት ነው እንደኛ ጂፕ ማረከ ፈልጋችሁ ኑናቹራሊ ዩኒክ አድራሻው ቦሌ መድኃኒዓለም ከሰላም ሲቲ ሞል ፊል ለፊት ላሚያር ቢልዲንግ አንደኛ ፎቅ ላይ ታገኙታላችሁ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልን ቻው